ወደ ሁለተኛው ጥያቄ እንሄዳለን። አሁንም ለኦነን ነው እናቀርበው። በማንፊስቶዎቹ ላይ እንደተናገራችሁት የአዲስ አበባን ከተማ እንደሌሎች የኦሮሚያ ከተሞች ነው እናየው፣ እንደ አዳማ፣ እንደ ጅማ እንደዛም ነው እንመለከተዋለን የሚለው ማለት ነውና፣ እንደዛ የምትመለከቱት ከሆነና ይህንን ሐሳባችሁ ለአዲስ አበባ ህዝብ አቀርባችሁለታል ወይ? ካቀረባችሁለትስ ምላሹ ምንድነው? የአዲስ አበባን ህዝብ እንደተቀረው ወይም ደግሞ ፊንፊኔ እንደተቀረው የኦሮሚያ ከተሞች ነጭ ካላችሁ ምን አይነት ስራ ሰርታችሁ ህዝቡን ለማሳመን ታራችሁ? ከህዝቡ ሲያገኛችሁት ምላሽ ምንድነው? አንደኛ ጥሩ ቆንጆ ጥያቄ ነው። እስካሁን ድረስ ለአዲስ አበባ ከተማ የማንፈስቶያችን አላቀረብንም። ለወደፊት ሐሳብ አለን ለማቀረብ። ምክንያቱም ይሄንን ያልንበት አዲስ አበባ ራሷ የኦሮሚያ ዋና ከተማ እንደሆነች ነው የምናምነው። ልክ ሌሎቹ እንደተጠበቁ መሆኑ ማለት ነው። የፌደራል መንግስት ዋና ከተማ ሆና፣ የዲፕሎማቶች መቀመጫ ሆና፣ የአፍሪካ አንድ ህብረት መቀመጫ ሆና፣ ግን የኦሮሚያ ዋና ከተማ እስከሆነች ድረስ እንደዛ ነው የምናያት። ምክንያቱም ምንድን ነው የኦሮሞ ህዝብ ከአዲስ አበባ ያገኘው? ያገኘነው እኮ ምንም ጥቅም የለም። የኦሮሞ ህዝብ ምንድን ነው ያገኘው? ምንም ያገኘው ነገር የለም። አዲስ አበባ ኦሮሚያ አዲስ አበባ ወረሬ ነው። አዲስ አበባ ነው ኦሮሚያን የወረረው እኮ። ገበሬውን ምኑን አፈናቅሎ በልቶ ጨርሶ የት እንደነበሩ የማይታወቁት አርሶ ሲበላይ ነው የነበረው ገበሬ። የት እንዳለ አናቅም ዛሬ። ለዛውም ደግሞ በዚህ ስርዓት በዚህ በ27 ነው 30 ዓመት እንትን ውስጥ በካሬ በብር ከ50 ለገበሬ እየሰጡት፣ ሌላውም ደግሞ በማስፈራራት በማሰር በመግደል ከመሬቱ ላይ እያፈናቀሉት ከተማውን ነው ያሰፉበት። ምንድን ነው ያገኘው የኦሮሞ ህዝብ ከዚህ? ልክ የኦሮሞ ህዝብ ከአዲስ አበባ ወርቅ ቆፍሮ እንዳገኘ ይቆጠራል። ይሄ እንትን ነው፣ ይሄ መስተካከል ያለበት ነገር ነው። ይሄንን ለማስተካከል ነው አዲስ አበባን እንደ ማንኛውም የኦሮሚያ ከተማ እናያለን የሚለው። ይሄንን የምናደርግበት ምክንያት ዜጎቻችን እየተጎዱ ነው። ይሄንን ለማስተካከል ከአዲስ አበባ ዜጎች ስንል አዲስ አበባ ላይ እስከ 5 እስከ 6 ሚሊዮን ይጠጋል ህዝቡ። ኦሮሞ ብቻ አይደለም ያለው፣ 80 ብሔረሰብ ይበልጥ ያለበት ነው። ለማሳመን ምን ስራ ሰራችሁ? አዲስ አበባን ለምሳሌ ጅማ ላይ ስራ ልትሰሩ ትችላላችሁ፣ የኦሮሚያ ክልል ስለሆነ ማለት ነው። አዳማ ላይ ልትሰሩ ትችላላችሁ፣ ኦርነቀምት ላይ ልትሰሩ ትችላላችሁ። አዲስ አበባ ላይ ግን አዲስ አበባን እንደሌሎቹ የኦሮሚያ ከተሞች እናየዋለን ካላችሁ የአዲስ አበባ ህዝብ እንዲቀበላችሁ፣ ምክንያቱም ዲሞክራሲ ነው፣ ምርጫ ነው። ስለዚህ በዲሞክራሲ ደግሞ የማመን ጉዳይ ነው፣ የማሳመን ጉዳይ ነው። ይሄንን ለህዝቡ ለማሳመን ምን አይነት ስራ ሰራችሁ? ከህዝቡስ ያገኛችሁ ተቀባይነት ምንድነው? አንደኛ ለህዝቡ እየነገር ነው ያለው፣ ህዝቡ ውስጥ መሆን እንትን ያል ነው ያል ነው። አዲስ አበባ ያለ ኦሮሚያ መኖር አይችልም፣ ኦሮሚያም ደግሞ ያለ አዲስ አበባ መኖር አይችልም። ሁለቱም የተሳሰረ ስለሆነ አንደኛ ቀደም ሲል የተነሱ ችግሮች ነበሩ። ወደ 100 ምናምን ሚሊዮን ቤት እንገነባ፣ የት ላይ ነው የሚገነባው? ምክንያቱም ከተማው እኮ መሬቱ በጠቅላላ ተቀራምቶ በህገወጥም ይሁን በህጋዊ መንገድ ይሁን አልቋል። ህዝቡ ያለ ስጋት እንዲኖር መሰረተ ልማት ከተሞቹን ማስተሳሰር ነው አሁን ያለብን፣ ልዩ ዞኖችን ማለት ነው። ልዩ ዞኖችን አስተሳስረን ልክ ቡራዩን እንደምናያት ቡራዩን ለማሳደግ እንደምንሯሯጥ አዲስ አበባን እናሳድገዋለን። ሰበታን ለማሳደግ እንደምንሯሯጥ ትኩረት እንደምንሰጠው ለአዲስ አበባ እንሰጣለን። ልክ ለኦሮሚያ ከተማዎች የምንሰጠው ትኩረት በጠቅላላ ለአዲስ አበባም እንሰጣለን ማለት ነው። አሁንም እየሰጠን ነው ያለ ነው። ምክንያቱም ማአት እርሻ መሬቱን ገበሬ አፈናቅለን ውሃ ስራዎች ይሰራሉ፣ የከተማ ቆሻሻ ይደፋበታል። ማአት ብዙ ዘርፎች ችግሮችን ተሸክመን ነው ያለ ነው። ስለዚህ ያንን መግፋት ሳይሆን ከአዲስ አበባ ህዝብ ጋር ሆነን ያሉንን ችግሮች እንደ ሌሎች ከተሞች ችግሮችን ለይተን በማውጣት እንደዛ ይዘን እንቀጥላለን ማለት ነው።